ዘካርያስ ይችን እነዚህን አኑናኪ የተባሉ ፍጥረታት በመጽሐፍ ቅዱስ ውስጥ በኦሪት ዘፍጥረት የተጻፉት ኔፍሊም ናቸው በማለት ይጠራቸዋል። ይችን እንደሚናገረው ከሆነ ጥናቶቹ ከበርካታ የመጽሐፍ ቅዱስ ጽሑፎች ጋር ይስማማሉ ወይንም ይዛመዳሉ ይለናል። አኑናኪ ወይንም አኑና አናናኪ እንዲሁም በሌሎች የተለያዩ አገላለጾች የሚጻፉት እንደ ሲችን አባባል ከፕላኔት ኒቢሩ የመጡና በጥንት ሱሜሪያውያን፣ አካዳውያን፣ አስራውያንና በባቢሎናውያን አፈታሪክ ትውፊቶች ውስጥ ይጠቀሱ የነበሩና በእነርሱ ዘንድ እንደ አማልክት ጭምር በመታየት ተመልከው ነበር ይለናል። ሰላም ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቻችን፣ እንደምን ሰነበታችሁ? እንደምን ስቆያችሁኝ? ዛሬም በአስገራሚ ቪዲዮ ተመልሰን መጥተናል። ቪዲዮን እስከ መጨረሻው ድረስ እንድትከታተሉት እየጋበዝን፣ ከዛ በፊት ግን ለዚህ የዩቲዩብ ቻናል አዲስ ከሆናችሁ ይህንን ምርጥ ቻናል አሁኑኑ ሰብስክራይብ በማድረግና የደወል ምልክቷን በመጫን ቤተሰብ ይሁኑ። እንዲሁም ያላችሁን ሀሳብ አስተያየትም ሆነ ጥያቄ በኮመንት ላይ ጻፉልን። ቪዲዮአችንንም ላይክ ማድረግ እንዳትረሱ። እናመሰግናለን። አሁን ወደ ቪዲዮ እንግባ። Flare, correct? I don't want that to be. Oh! That was not nominal. አኑናኪ የሚለው ቃል በቀዳሚነት ጥቅም ላይ ውሎ የተገኘው በኡር 3ኛ ስርወ መንግስት በጉዲአ ዘመን ከ2144 እስከ 2124 ከክርስቶስ ልደት በፊት በተጻፉ ጽሑፎች ነበር። የሱሜሪያውያን የሥነ ፍጥረት አፈ ታሪክ የአኑ ተላላቆች አኑናጀ ወይንም አኑናኪ የተባሉ መላእክት ባህላቸውን እንደመሰረቱላቸው ይናገራሉ። እነዚህንም ለዓለም የተደበቀውን ያመጡ ትውልዶችም ይላቸዋል። በቋንቋው ላይ ጥናት ያደረጉ አኑናኪ ከዕብራይስጥ አናኪም ጋር በአጠራር የሚመሳሰል ሲሆን ትርጉሙም ግዙፋን ነገዶች እንደማለት ነው ይላሉ። ዘካርያስ ይችን እነዚህን አኑናኪ የተባሉ ፍጥረታት በመጽሐፍ ቅዱስ ውስጥ በኦሪት ዘፍጥረት የተጻፉት ኔፍሊም ናቸው በማለት ይጠራቸዋል። ሲችን እንደሚናገረው ከሆነ ጥናቶቹ ከበርካታ የመጽሐፍ ቅዱስ ጽሑፎች ጋር ይስማማሉ ወይንም ይዛመዳሉ ይለናል። በ1976 ባሳተመው 12ኛው ፕላኔት ወይንም ዘ ትዌልዝ ፕላኔት በተሰኘው መጽሐፉ ዘካርያስ ይችን ሲያብራራ ፕላኔታችን በከበረ የብረት ማዕድን የበለጸገች እንደነበረች ካወቁ በኋላ አኑናኪ ኒቢሩ ከምትባለው ፕላኔት ወደ መሬታችን እንደመጡና በአፍሪካ ውስጥ ለማዕድን ፍለጋ ስራዎችን የሚረዳቸውን ማዕከል እንደገነቡ ተናግሯል። እንደ ሲሽን ገለጻ አኑናኪ የሰውን ልጆች ለማዕድን ስራ እንደ ባሪያ ዝርያ እንዲሆኑ ለማድረግ የማዳቀል ስራ ሰርተው ነበረ ይለናል። የአንታርክቲክ የበረዶ ግግሮች ወይንም ግላሽየርስ በሚቀልጡበት ጊዜ በተፈጠረው ታላቁ ጎርፍ ወይንም ዘ ግሬት ፍሉድ ሳቢያ በምድር ላይ ማዕከል አድርገውት የነበረው ስፍራ በመውደሙ አኑናኪ ለጊዜው መሬትን በመልቀቅ ፕላኔቷን ለመዞር እንደተገደዱ ሲችን ይናገራል። እነዚህን ከሌላ ዓለም መጥተው ከሰዎች ጋር የተዳቀሉት አኑናኪዎች በቅዱስ መጽሐፍ ላይ ኔፍሊም የተባሉት እንደሆኑ ዘካርያስ ይችን ይገልጻል። ስለ ረጃጅሞቹ ፍጥሯንና አመጣጥ የአዳም 7ኛ ትውልድ የሆነው ሄኖክ በመጽሐፉ ላይ የሰው ልጆች ከበዙ በኋላ እንዲሆነ በእነዚያ ወራት መልከ መልካሞችና ደመ ግቡዎች ሴቶች ልጆች ተወለዱላቸው። የሰማይ ልጆች መላእክትንም እነርሱን አይተው ወደዷቸው። እርስ በርሳቸውም ኑ ለእኛ ከሰው ልጆች ሴቶችን እንምረጥ፣ ለእኛም ልጆችን እንውሰዳሉ ይላል። ሄኖክ በመጽሐፉ ላይ የእነዚህ አለቆች ስማዚያ ሲባል ቁጥራቸው 200 እንደነበረ ገልጾታል። ስማቸውንም በዝርዝር ከገለጸ በኋላ ለሰዎች ያስተማሩትን ክፉ ስራን ዘርዝሮ ይጽፋል። ሚስቶችን ካገቡ በኋላ ሴቶቹ ጸንሰው በጣም ረጃጅም ርእይቶችን ወይንም ኔፍሊሞችን እንደወለዱ
ቁመታቸውም 3000 ክንድ የሚደርሱ ነበሩም ይለናል። እንደ መጽሐፍ የኖክ አገላለጽ እነዚህ ለሰዎች የማያውቁትን መጥፎ ነገር ሁሉ ያስተማሩ ሲሆን ለሰው መግለጽ የማይገባውን ነገራት የተሰወሩትን ሁሉ መግለጻቸውን ጨምሮ ይጽፋል። ለምሳሌ ያክል ካስተማሩት ውስጥ አንዱ ተውላጠ ዓለም ወይንም የዓለም ለውጥ ይባላል። ይህንን የተረጎሙ የኢትዮጵያ ሊቃውንት ያንዱን ጽንስ ከአንዱ ያንዱን ጽንስ በአንዱ ማሕፀን ማሳደር፣ ዳግመኛም ሰውን ፈረስ በቅሎ ማድረግ፣ ፈረስ በቅሎውንም ሰው ማድረግ ብለው ተርጉመውታል። በተጨማሪም በመጽሐፈ ሄኖክ ላይ ሩፋኤል ከፈጣሪ ታዞ ውጊያ ያስተማራቸው አዛዜልን እጁንና እግሩን አስሮ ዱዳኤል በመትባል ቦታ የነበረች ምድረ በዳን ከፍቶ ጨለማ ውስጥ እንዳሰረው በላዩም ጠማማና ሻፉ ድንጋዮችን እንደገጠመበት ጨለማን እንዳለበሰውና ለዘላለም እንደታሰረ ብርሃንን እንዳያይ በታላቁም የፍርድ ቀን ወደ ገሃነም እንዲላክ ፊቱን እንደሸፈነው ይጽፋል። ክፉ የሆኑት ወደ 70 ትውልድ የሚጠጉትን በምድር ኮረብታ በታች እንደታሰሩም ይገልጻል። በኋላ ደግሞ ከእሳቱ በታች ወዳለ የጭንቅ ቦታ እንደሚወሰዱና በግዞት ቤት ለዘላለም እንደሚዘጋባቸው ጨምሮ ይጽፋል። ስለዚህ አስገራሚ ጉዳይ የሚተነተነው የአዳም 7ኛ ትውልድ የሆነው ሄኖክ የጻፈው መጽሐፈ ሄኖክ በዓለም ዙሪያ በተለያዩ ቋንቋዎች የተቆራረጠ እንጂ ሙሉ የት እንደገባ አይታወቅም ነበር። በኢትዮጵያ ግን ሲነበብ፣ ሲተረጎም፣ ሲመሰጠር ለብዙ ዘመናት ቆይቶ በ18ኛው መቶ ክፍለ ዘመን ጀምስ ብሩስ ኢትዮጵያ በመጣ ጊዜ አግኝቶት ለዓለም በማስተዋወቁ በኔፍሊም ላይ የሚደረገው ምርምር እንደገና በዓለም ዙሪያ እንዲስፋፋ ምክንያት ሆኗል። ይህ ብሩስ ከ1730 እስከ 1794 የነበረ የስኮቲቭ ተጓዥ ሲሆን በተለይ የአባይ ወንዝ መነሾን ለማወቅ ጥረት በማድረግ ለዚህ ምርምሩ ብዙ ሀገራትን በመጓዝ የሚታወቅ ነበር። ጀምስ ብሩስ በኤደንበርግ ዩኒቨርሲቲ ሕግን የተማረ ሲሆን የቋንቋ ክህሎት ነበረው። በተለይ የአረብኛ፣ የስፓኒሽ፣ የፖርቹጊስና የግዕዝ ቋንቋን ይናገር እንደነበረ ይነገራል። በዚህም ምክንያት የመጽሐፈ ሄኖክ ጥናት እንደገና በዓለም ዙሪያ እንዲንሰራራ፣ በኔፍሊም ላይ የሚደረገው ምርምር በስፋት እንዲስፋፋ ከኢትዮጵያ የተገኘው መጽሐፍ ምክንያት ሆኗል። በዓለም ላይ ሙሉ መጽሐፈ ሄኖክ የተገኘው በግዕዝ ቋንቋ ብቻ ሲሆን የሙት ባህር ጥቅሎች በመባል የሚታወቁት ከ1946 እና ከ1956 በቁምራን 11 ዋሻዎች በተደረገ አሰሳ ከተገኙት ወደ 981 የተለያዩ ጥንታዊያት መጻሕፍት ሲገኙ ከሄኖክ የተወሰኑ ቁርጥራጦች ክፍሎችም ተገኝተዋል። ድንኳ፣ ፕላኔት፣ ሲረስ፣ ፒራሚድ ቅርጽ ያለው ሚስጥራዊ ምስል ታየባት ወይንም ተገለጠች በሚል ርዕስ ሲኤንኤን በ2015 ባወጣው ዘገባ ላይ እንዲህ ይላል። በቅርብ በናሳ የተነሱ ምስሎች በሲረስ ላይ የፒራሚድ ቅርጽ ያለው ተራራ እንደቆመ ያሳያሉ። ቀልብ የሚስብና እጅግ አስደሳች ነገር ነው ብሏል ናሳ። ሲኤንኤንም ይህንን በጣም ትልቅ ነገር ነው ሲል የዘገበው ሲሆን ከዘገበው የተወሰነውን ከዚህ በታች አስቀምጠነዋል። ዳውን የተባለች የናሳ መንኮራኩር የሚያንጸባርቁ ደማቅ ቦታዎችን በሲረስ አካል ላይ ተመልክታለች። ይህ ድንቅ ፕላኔት በማርስና በጁፒተር መካከል በሚገኘው የአስትሮይድ ቀበቶ ላይ ይገኛል። የጎታች መኪና መጠን ባላት በዚች መንኮራኩር ላይ የተገጠመው ካሜራ በድንቅ ፕላኔቷ አካል ላይ 3 ማይል ከፍታ ያለው ግራ የሚያጋባ አይነት ቅርጽ ያለው አካል ፎቶ አንስቷል። በቀላሉ አካሉ የማያምር እንደ ፒራሚድ ያለ ነገር ይመስላል። ቀልብን የሚስብ አንዳች ልዩ ነገር ነው በማለት በናሳ ያሉ የሳይንስ ሊቃውንት ተናግረዋል። ናሳ በሰኔ 2015 የተለቀቀውና እንግዳውን አካል የሚያሳየው ምስል ወይንም ፎቶ የተነሳው ከ2700 ማይል ርቀት ላይ መሆኑን ገልጿል። ናሳ በተለመደና ባልተጋነነ ሁኔታ ሲገልጸው ከድንክየዋ ፕላኔት ላይ ለጥ ያለና ሜዳ ሊባል የሚችል ስፍራ ገደላማ ገጽታዎችን በመያዝ ወደ ላይ እንደ ተራራ የወጣ አካል ብሎ ገልጾታል።